በዘፈን እናውራ አዲስ የመዝናኛ ሲዲ ከሸገር ኤፍኤም እስከ ኢሳት የተጓዘው ተወዳጁ ጋዜጠኛና የሙዚቃ ተንታኝ የጥበብ ሰው ተወልደ በየነ ተቦርነ በዘፈን እናውራ ይለናል። በዘፈን እናውራ ከመሪዎቻችን ጋር በዘፈን እናውራ ከድምጻያኖቻችን ጋር ድምጻዊ ዘፋኝ በዘፈን እናውራ ከባህል አብቶቻችንና ከታዋቂ ሰዎቻችን ጋር ይህ አዲስ ሲዲ ሴፕተምበር 24 ማክሰኞ በማዛ ሬስቶራንት ይመረቃል። ሁሉም ኢትዮጵያዊ ተጋብዟል። ሁሉም በዘፈን ያወራል። በዚህ የሲዲ ምረቃ ዝግጅት ላይ ከ20 በላይ ድምጻውያንና የጥበብ ባለሙያዎች ተሳታፊ ናቸው። መልካሙ ተበጀ፣ ፀሐዬ ዮሐንስ፣ ቴድሮስ ታደሰ፣ አረጋኸኝ ወራሽ፣ ኤልያስ ተባበል፣ በዛው ቃስፋው፣ ሻምበል በላይነህ፣ ይሁኔ በላይ፣ ደረጀ ደገፋው፣ ጌራ ወርቅ ነቃጥበብ፣ ብርሃኑ ተዘራ፣ አብዱኪያ፣ ትግስት ፋንታውን፣ አበባ ደሳለኝ፣ ደሳለኝ መልኩ፣ እያዩ በላይ፣ ማሪቱ ለገሰ፣ ፋሲካ ዲሜትሪ፣ ዓለም ከበደ፣ ሰላማዊት ነጋ፣ መስፍን ዘበርጋ፣ አማን መነኪልና ስዩም ይገኛሉ። ሁሉም ድምፃውያን ተጋብዘዋል። በዕለቱ ከእናንተ ጋር ቆይታ ያደርጋሉ። በዘፈን እናውራ። ሁሉም ኢትዮጵያዊ በዘፈን ያወራል። በዘፈን እናውራ። ሴፕቴምበር 24 በማዕዛ ሬስቶራንት ቀጠሯችሁ ከኛ ጋር ነው። በዘፈን እናውራ ከተቦርነ ጋራ።